እንዴት ተመሻችሁ? በሀገራችን የሰላም እና የፍቅር ባንዲራዎች እንዲለበለቡ ከፈለግን የሚከተለውን ነገሮች ማሟላት ይኖርብናል። አንደኛ እርስ በርስ መቻችልና ይቅርታ መባባል ይኖርብናል። ነገሮችን በመልካም መመልከት ይኖርብናል። የሀገራን ህግጋት መክበር እና ሉዓላዊነትን መጠናከር ግድላል። እና ለተበዳዮች ፍትህን መስፈን እና በዳዮችን መቅጣት ያስፈልጋል። በቀለም በሐሳብ በባህል እና በቋንቋ በነለያይም በኢትዮጵያ ጥላ ስር እንደ አንድ ቤት ሰበሆን ለሀገራችን ህዳሴ አብረን መስራት ይኖርብናል። የዛሬው የኢትዮጵያ መፈክር ሰላም ነውና በመላው ሀገራችን ሰላምን ለመስፈን ጠንከረን እንሰራ። አላህ ልባችሁን ከሐዘን ሁሉ ይጠብቀላችሁ። በደስተኛ በሰላም ይበረከላችሁ። ደህና ሁኑ። አመሰግናለሁ።